አስቻለው አባይነህ የኢትዮጵያ ህብረተሰብ ጤና ኢንስቲቲውት ምክትል ዋና ዳይሬክተር እና የኮቪድ-19 ሀገር አቀፍ ማስተባበሪያ ማዕከል ዋና አስተባባሪ ነው። በመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ። ለትንሳኤ በዓል በርካታ ሰዎች ከወትሮ በተለየ መንገድ የመሰባሰብና የተለያዩ ንክኪዎች በተለያየ መንገድ የሚከሰቱበት አጋጣሚ ነው። በእርድ ወቅት ተገቢ ጥንቃቄ መደረግ ያስፈልጋል። እንግዲህ እርድ ቢቻል ህጋዊ በሆኑ ቄራዎች አካባቢ እርዶች ቢፈጸሙ ይመከራል። አራጁም ሆነ ከዛ የታረደውን ስጋ የሚጠቀመው አካል ለበሽታው በቀላሉ የመጋለጥ እድሉ ሰፊ ስለሚሆን በእርድ ወቅት የሚደረጉ ንክኪዎችን በዛ ልክ ጥንቃቄ ማድረግ ያስፈልጋል። የታረደውን ስጋ በጥሬነቱ ከመመገብ ይልቅ አብስሎ መመገብ አሁንም ይመከራል። ምክንያቱም በቀላሉ ለበሽታው ከመዳረግ ሊቀንስልን ስለሚችል ቤቱ ማረድ የማይችል በልኳንዳ ቤት የታረደውን ስጋ ልኳንዳ ሰልፍ ተሰልፈው የሚገዙበት አጋጣሚ ስለሚኖር ስለዚህ ሻጩም ተገቢውን ጥንቃቄ በማድረግ ማስክ በማድረግ እና የእጅ ንጽህናውን በመጠበቅ የስጋ መስቀያውንም አስቀድሞ ስጋው ከመሰቀሉ በፊት በተገቢው መንገድ ማጽዳት ያስፈልጋል። የፋሲካ በዓል ቤተሰብ የምንጠያየቅበት እንኳን አደረሳችሁ ምንባባልበት በዓል ስለሆነ ከአንድ ቤት ወደ ሌላ ቤት የምናደርገውን መጠራራት ለጊዜው ገታ አድርገን የሚቀጥለውን ዓመት ለማየት ዘንድሮ የምናደርገው ጥንቃቄ እጅግ ወሳኝ ስለሆነ ሁሉም የማህበረሰብ ክፍል ጥንቃቄ ማድረግ ይጠበቅበታል። ለጉንፋን አይነት ምልክቶች ከታዩባቸውና ወይም ደግሞ በኮቪድ-19 ምክንያት ከተያዘ ሰው ጋር የቅርብ ንክኪ እንዳላቸው የሚያውቁ ሰዎች ከቤታቸው ባይወጡና ቤታቸው ሆነው ራሳቸውን አግለው ይችን ጊዜ እንዲያሳልፉ ይሄን ሲያደርግ ነገን ለማየት እድል ያገኛል። ይሄን ሲያደርግ ለሌላው ቤተሰቡ ለሌላው ወገኑ ምክንያት ላለመሆን እንደወሰነና ድጋፍ እንዳደረገ አስተዋጽኦ እንዳደረገ መቁጠር ይተበቀበታል። ጤና ተቋሞቻችንም ይበልጥ እንዳይጨናነቁና ከኮቪድ-19 ውጪም ያሉ አገልግሎቶች እንዳይቆሙና ዜጎቻችን በተለያየ ምክንያት ህይወታቸውን እንዳያጡ እንዲሁም የጤና ባለሙያዎች ላለፉት አንድ ዓመት ከሶስት ወር እና ከዛ በላይ ኮቪድ-19ን በማከም ቤተሰቦቻቸውን ትተው ህይወታቸውን እየሰዉ ለዜጎቻቸው አገልግሎት እየሰጡ ነው የሚገኘው። ስለዚህ የነሱንም ጫና ከግምት ውስጥ በማስገባት ሌላውም ማህበረሰብ በዚህ ልክ ግንዛቤ ውስጥ ሊያስገባ ይገባል። ፋሲካ በዓል ዘንድሮ የምናከብረው ተደራራቢ በሆኑ ችግሮች ውስጥ ሆነን ነው። ስለዚህ የዘንድሮን ተደራራቢ የሆነ ችግር ተቋቁመን ተሳስበን አልፈን የከረመ ሰው ይበለን ማለት እፈልጋለሁኝ። መልካም በዓል ይሁንልን።